እና በረከ ስሞን ሊሸለሙ ነው የትግራይ ትግራይ ትግራይ የትግራይ አጉል ነው አጉል ነው አጉል ነው አጉል ነው ይህ ሹክሹክታ ነው በመጪው የካቲት ወር አመታዊ በዓሉን ያከብራል ህዝባዊ ወያኔ ሀርነት ትግራይ። የሌቦችና የግፈኞች ዋሻ የሆነችው መቀሌ ደማቅ በዓል ደግሳለች። ከወትሮው ለየት ያለ በዓል በዓሉን ለማድመቅ ህወሓት አንድ ልዩ ሰርፕራይዝ አለው። በዝግጅቱ ላይ የሚረገሙ ይኖራሉ፣ የሚመረቁም አሉ። በዚህ በዓል ላይ አዲስ የሚሆነው ነገር የሚሸለሙ ሰዎች መኖራቸው ነው። ከእህድ ድርጅቶች ተሸላሚዎች ተመርጠዋል። ከብአዴን ከኦህዴድና ከደቡብ የታጩ ተሸላሚዎች ይፋ መሆናቸውን ሹክ ብሎናል ምንጫችን። ታሪካዊዋን ትግራይ ወክሎ በትግራይ ስም እየማለና እየተገዘተ ለሶስት አስርተ ዓመታት የኖረው ህወሓት ዘንድሮ ጨንቆታል። የጨነቀው እርጉዝ ያገባል ሊባል የለ። ስራቸውን ስንመለከት በውስጥ የተሰገሰጉት እውን እነዚህ የሰው ዘር ናቸው እንዴ ብለን እስከ መጠየቅ ደርሰናል። ሰዎቹ የወረዱት ከሰውኛ በወጣ ግብራቸው እንጂ በማንነታቸው አይደለም። አጉል ነው አጉል ነው አጉል ነው አጉል ነው። እየከወኑት ያለው ተከታታይ ድራማ ማብቂያ ምዕራፍ የደረሰ ይመስላል። የገቢሩ ማብቂያ እንደ ህንድ ፊልም ቀድሞ ስለሚታወቅ በቶሎ ተሰለቸ እንጂ በኩምክና የታጀበው የፖለቲካ ሴራ አደገኛ ነበር። ዘንድሮ ህወሓት ሞተር የሌለው መኪና ሆኖ እንደ ደብረ ጽዮን አይነቶቹ ይጫወቱበታል። ሞተሩ የጠፋው ታላቁ መሪያቸው አፈር የለበሰለት እንደሆነ እነሱም ይመሰክራሉ። ከዚያ በኋላ የመጡት ያወቁ እየመሰላቸው ህዝቡን መቀለጃ አደረጉት። ወይ ከእውቀቱ ያራቁ አይደሉ ወይም ደግሞ ተንኮሉን በደንብ አልተካኑበትም። እንዲያው ልፉ ቢላቸው እንጂ እንደ ፈንዲሻ ቢንጫጩ እንደ ሰነፍ ቆሎ ቢገለባበጡ ከማረር ግን አልተረፉም። ደብረ ጽዮንም ቢሆን የክልሉን ስራ እርግፍ አድርጎ ትቶ ከዶክተር አብይ ጋር ፉክክሩን የያዘ ይመስላል። ዶክተር አብይ አርቲስቶችን በቤተ መንግስት ሲሰበስብ ደጺም መቀሌ ላይ ሰበሰባቸው። ሰራዊቱን ሰብስቦ ስልጠና ሲሰጥ ደጺም ያንን ያደርጋል። እርሻ ሲጎበኝ እሱም እርሻ ይጎበኛል። ዶክተር አብይ ምሁራን ጋር ሲነጋገር እሱም የትግራይ ምሁራንን ሰብስቦ ይነጋገራል። ስለምን እንደሚነጋገር ግን ግልጽ ባይሆንም ቅዱስ ሲኖዶስም ዶክተር አብይን ሲሸልም ደብረ ጽዮንም ይህ አይቅርብኝ ማለቱ ሩቅ አስኪዶታል። በአክሱም ጽዮን ማርያም በደብረ ጽዮን አናት ላይ ተክሊል ሲጫን ምእመናን ሁሉ ያልተገባና ነውር ስራ ብለውታል። አጉል ነው አጉል ነው አጉል ነው አጉል ነው። ህወሓቶች ከፉክክር ወደ ብሽሽቅ ፖለቲካ ተሸጋግረዋል። ጭንቅላታቸው ከዚህ በላይ ቢያስብ ነበር የሚገርመው። አንገትን የሚያስደፋ እንጂ ቀና የሚያደርግ ስራ ሲሰሩ አልታዩም። ፍጻሜው እየተቃረበ ያለ ድራማ ቀጥሏል። ከሰሞኑ ለህዝብ የሚቀርብበት የድራማው ትዕይንት ግን በእውነተኛ ታሪክ ላይ የተመሰረተ ነው የሚሆነው። ለህወሓት እድሜ መራዘም ሲታገሉ የነበሩ ይሸለማሉ። ለ27 ዓመታት የህወሓት ዝርፊያና በደል ትልቅ አስተዋጽኦ ያደረጉ ትናንሾች ግን የወያኔ ታላቅ ሰዎች ይሸለማሉ። የደም ካሳ መሆኑ ነው። ከመለስ ሞት በኋላ የህወሓት ምሰሶ የነበረው በረከት ስምኦን በየካቲቱ በዓል ላይ ዋንጫ ይሸለማል። በአማራው ስም ተደራጅተው የህወሓት ጉዳይ አስፈጻሚ ከነበሩት ውስጥ ህላዊ ዮሴፍ፣ አዲሱ ለገሰ፣ ከበደ ጫኔና አለም ለመኮንንም የዚህ ልዩ ሽልማት እጩዎች ናቸው። ሁሉም በመቀሌ አደባባይ ይሸለማሉ። እውነተኛ ፍትህ ቢኖር እነዚህ ሰዎች በአደባባይ የሚሸለሙ ሳይሆን በአደባባይ የሚሰቀሉ ነበሩ። የብአዴን ማዕከላዊ ኮሚቴ አባል የነበረው ከበደ ጫኔ አማራን ወክሎ የፌዴራል ጉዳዮች ሚኒስትር በነበረ ጊዜ ከጎንደር ለተፈናቀሉት ሰዎች በአማራ ስም ወያኔን ይቅርታ የጠየቀ ጀግና ነው። ትምክተኛውና ጠባቡ ተቃራኒ ኃይሎች በአንድ መቆም የማይችሉ ናቸው፣ አሁን ግን ኢህአዴግን ከስልጣን ለማውረድ ተጋብተዋል ሲል ኦሮሞና አማራን በጅምላ ወርፈዋል። ከበደ ጫኔ የአማራ ሳይሆን የትግራይ ተወላጅ ነው። ድሮ ጀርመን የአይሁድ ዘርን ጨፍጭፎ ነው የጨረሰው።
ከስድስት ሚሊዮን ያላነሱ አይሁዶች ተጨፍጭፈዋል። ዘረኛ አስተሳሰብ ስለነበረ ነው። ያ ድሮ ያለፈንበትን ታሪክ እንደገና ኢትዮጵያ ውስጥ ለመድገም ትግራይ የሆነ ሁሉ አሳደበለው ነው የታየው ጎንደር ላይ። ይሄ በጣም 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 አስነዋሪ ተግባር አስመሳይነሽ በጣም። ሌላው የባዕዴን ስራ አስፈጻሚ ኮሚቴ አባል የነበረው ዓለም ለመኮንን እኛ መድገም በማንፈልገው ቃላት የአማራ ህዝብ ሲሳደቡ ተደምጧል። ባለስልጣን ሆኖ የአማራን ክልል እየበራ አቶ ዓለም ነው መኮንን የሚሉት የአማራን ህዝብ ትምክህቱን ልጋጉን ለሃጩን እያለ በጣም የሰደበ ያዋረደ በማከላቹ አለ። እሱ ወይ ህዝቡን ይቅርታ ቢጠይቃል አደረጋችሁት ወይ ከስልጣን መታገዱን በግልጽ አልነገራችሁም። እስካሁን አድበስ እንዳም እንዳለው መረጃ ከማከላቹ የምትሸፋፍሉለት ሰዎች አላለም የምትሉ ሰዎች እንዳላችሁ አቃለሁ። ያንን እኔ ማስረጃ ላቀርብላችሁ ይችላል ማስረጃ አለ። ስለዚህ ይሄንን ሰው ወይ ይቅርታ እንዲጠይቅ አርጉት ወይ በህግ ተጠያቂነት ላይ እንዲቀርብ አድርጉልን። ከሁለተኛ ደረጃ የህዋ ተሸላሚ መካከል ህላ ዮሴፍ በመቀሌው የግንቦታ ያ የፓናል ውይይት ላይ የህዋተሉና እንዳበሸው የህዋተሉና እንዳበደው ሻ አድርጎት ነበር። አቶ አዲሱ ለገሰ የባዕዴን ሊቀመንበር በነበረበት ወቅት ከየቦታው ስለሚፈነቀለው ስለሚገደለውና ስለሚዋከበው አማራ ትንፍሽ ብሎ አያውቅም። በተቃራኒው አማራውን ህዝብ ነፍጠኛና ትምክተኛ ያለ የህዋትን ጉዳይ በማስፈጸሙ ለውለታው በባህር ዳር ከሚገኘው ፓፒረስ ሆቴል የ75 በመቶ ድርሻ ተለቆለታል። እዩ መድረክ ላይ የምዘምቱበት አንድ ብሔር ከደርግ ዘመቻ በምን ይለያል? ደርግ የትግራይን ህዝብ የትግራይን ብሔር ከሚለው በላይ ዛሬ የምትናገሩት ለምንድን ነው? በታገለ ወገቡን አስሮ በተዋጋና ያንን ነፍሰ በላ ስርዓት በደመሰሰ ያኔ ያንንም መንግስት ደግፈው የጮሁ ግለሰቦች ዛሬም መልሰው እዚህ ህዝብ ላይ ሲጮሁ ስናይ ምን ያህል ዲሞክራሲ ኢትዮጵያ ውስጥ እንዳበበ ለተማሩበት የሚገባ ይመስለኛል። ውሸታም ከኦህዴድ የሚሸለመው አንድ ሰው ብቻ ነው። ጁነዲን ሳዶን ለምን ደረሱት አይታወቅም። በ1010 የሂሳብ ስሌት የሚታወቀው ዶክተር ጀነራል አፈጉባኤ አባዱላ ገመዳ ነው። የአርሰናሉ አባዱላ በመከላከያ ሚኒስቴር ያለ በርካታ የኦሮሞ ልጆችን ለማስወገድ ከህዋት ጋር ተባብሯል። የምክር ቤቱ አፈጉባኤ በነበረበት ጊዜም ህዋት እንዲቆይ ያቅሙን ታግሏል። ያውም ስኳር የቃመ የትግራይ ህዝብ በዚህ የትጥቅ ትግል ውስጥ ከፍተኛ መስዋዕትነት ከፍሏል። አስመሳይነሽ በጣም ውሸታም። ከደቡብ ለህዋት በባለውለታነት የታጩት ሁለት ናቸው። ህዝብ ላይ ይፈጽሙት በነበረው በደል በቀንጅብነት የተፈረጁት ሬድዋን ሁሴንና ሽፈራው ሽጉጤ ሁለቱ መቀሌ ላይ በክብር ይሸለማሉ። እነዚህ ሁለት አላኪዎች የህዋት የበላይነት እንዲኖር እስከ መጨረሻው ሰዓት ድረስ ታግለዋል። ህዋት ጓዙን ጠቅልሎ መቀሌ ላይ ሲመሽግ ሽፈራው ሽጉጤ አብሮ ባይጓዝም ደቡብን የጦር ቀጠና ለማድረግ ሲተባበር ነበር። እነሱ በስም የሚያነሱት የትግራይ ህዝብና ህዋት ድርጅትን ተወስደን በመንመለከትበት ጊዜ በህገ መንግስቱም ይሁን በፓርቲ አሰራራችንም ይሁን በኢህአዴግ ውስጥ ህዋት የበላይነት የለውም። በኢትዮጵያ ህዝብ ውስጥም በህገ መንግስቱ ውስጥም የትግራይ ህዝብ የበላይነት የለውም። ውሸታም በወጣትነት እድሜያቸው ጡረተኛ የሆኑ ብለጎቻቸው ባይሸለሙም ከዋንጫው እንዲጎነጩ ተጋብዘዋል። ክፋትን የተሞላ ሐሳባቸው በህዝብ ስለተዋጠ አቅመቢስ ሆነዋል። በዚያ ላይ የጡረታ አበላቸው ቀንሷል። አብዲ ኢሌለን ክንፈ የለን።
متیم عید آلو و یانش فرد باچو به حزب تفوتن لو یسب سوالو یاندن لو بدر فسواو حزبی کربلا چونکان انسرگن آهنم به ارکن نا به سلام سیهون به کدموسرات چولا مقتل یوسانو یمسلال یه دگمو اسکید رسلی قتل اند میچل یمن ناونام یه کاتیتون کبر با علاسمال کتو به تگرین یک آنقا یه میسر رزه گاوی فیلم به تگرین تلویزیون چانال سمونونی کربال تل اندو شوک بلونال یه شوک شوک تانو موسیقی